قدم تنفيذ سكن سكن كاسكاس حسب نبت بطان سكن سكن كاسكاس يوا قدم كنتون دايفا سكن سكن كاسكاس حسب نبت بطان دندر جباش كركر بقاط لبدو بقاطشيو كتوات ندو كادزاش اسكال كوركن الناش ككر تتركن جكام كن فرنسا بيزو አይ ታሰበ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናስከፍልኛልስ በአሁኑ ጊዜ የመንገድ ደህንነት ችግር አስከፊ ከሚባሉ በሽታዎች ባልተናነሰ ሁኔታ የሰውን ህይወት እየቀጠፈ ይገኛል። በዓለም ላይ በቀን ከ3700 በላይ ሰዎች ህይወታቸው ሲያልፍ በሚሊዮን የሚቆጠሩት ደግሞ የአካል ጉዳተኛ እንደሚሆኑ የዓለም የጤና ድርጅት መረጃዎች ያመለክታሉ። የመንገድ ላይ ትራፊክ አደጋ በገዳይነቱ በ9ኛ ደረጃ ላይ ተመድቧል። በሀገራችን ኢትዮጵያም ከሌሎች የአፍሪካ ሀገራት አንጻር ዝቅተኛ የተሽከርካሪ ቁጥር ያላት ሀገር ብትሆንም በተሽከርካሪ በሚደርሱ አደጋዎች ግን ቀዳሚ ሆናለች። በከተማችን አዲስ አበባ በ2014 ዓመተ ምህረት የ9 ወር የፖሊስ ሪፖርት እንደሚያሳየው ከ300 በላይ ሰዎች ህይወታቸው ሲያልፍ ከ2200 በላይ ደግሞ ከባድና ቀላል ያካል ጉዳት የደረሰባቸው እንዲሁም በንብረቶች ላይም ውድመት ደርሷል። ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? ዛሬም ወገኖቻችን በትራፊክ አደጋ ምክንያት የሞትና ያካል ጉዳት ሰለባ እየሆኑ ይገኛሉ። በአዲስ አበባ ከተማ በተደጋጋሚ አደጋዎች ከሚከሰቱባቸው አካባቢዎች አንዱ ሆነው በኤካ ክፍለ ከተማ ወረዳ 9 በተለምዶ 02 ኮተቤ በመባል ከሚታወቀው አካባቢ ሲሆን የሚፈጠረውን የትራፊክ አደጋ ለመቀነስ በሚመለከታቸው ተቋማት አማካኝነት አደጋውን ለመከላከል እየተሰሩ ያሉ እንቅስቃሴዎችን መሰረት አድርገን የተለያዩ አካላትን በማነጋገር ጠቃሚ ሐሳቦችን ይዘን ቀርበናል። እንድትከታተሉን ያክብሩት ጉብዣችን ነው። ምንም እንኳን በከተማው ለሚስተዋለው ከፍተኛ የትራፊክ አደጋ መንስኤዎች የተለያዩ ቢሆንም በኤካ ክፍለ ከተማ ወረዳ 9 አካባቢ የሚገኘው መንገድ ለ5 አመት ገደማ ሲሰራ ቆይቷል። ስራ ከመጀመሩ ጋር ተያይዞ በመንገድ ተጠቃሚዎች በኩል ህግና ደንብን ያለማክበር ሁኔታዎች እንዳለ የኤካ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ባለሙያ የሆኑት ምክትል ኢንስፔክተር ይድነቃቸው ኃይሉ ተናግረዋል። እንደ ኤካ ክፍለ ከተማ በብዛት አደጋ የሚደርስባቸው ቦታዎች ተብሎ እኛም አባላቶች ምደባ ጋር እንደዚሁም ቁጥጥር ከመደረግባቸው ቦታዎች ከተለዩት ውስጥ በዋነኝነት ገና መንገዱ በቅርብ ጊዜ አገልግሎት ከመስጠት አንጻር ጀምሮ ከፍተኛ አደጋ እየደረሰበት ያለው ይህ የምንገኝበት ቦታ ሲሆን በተለምዶ ኮተቤ 02 ሃና ማርያም መውጫ ተብሎ የሚጠራው አካባቢ ከመምህራን ኮሌጅ አካባቢ ጀምሮ እስከ 02 ብረታብረት ድረስ ባለው በዚህ በመሐከል ላይ ባሉት መንገዶች ከፍተኛ የሆነ የንብረት ውድመት የሰው ህይወት ላይ እንደዚሁም በሰው አካል ላይ የደረሱ አደጋዎች አሉኛ ጋር እንዳሉት ዳታዎች የሞት አደጋዎችን ጭምር የደረሱበት ሁኔታ አለ። ኮሌጅ ጋር ብናነሳ ለምሳሌ ጣጠርጭኖ ከላይ የሚመጣ የነበረ ከባድ ተሽከርካሪ ባጃጅ ላይ በመውጣት ባጃጅ ውስጥ የነበሩ ሙሉ ተሳፋሪዎች ህይወታቸው ያለፈበት ሁኔታ አለ። እዛው አካባቢ ላይ በተመሳሳይ በተለምዶ ሱዙኪ የምንላት መኪና ላይ እንደዚሁ በመውጣት ከባድ ተሽከርካሪ እንደዚህ የደረሰ አደጋ አለ። ሌላ እዛው ከኮሌጅ ትንሽ አለፍ ብሎ መንገዱ ገና ግንባታ ላይ በነበረበት ሰዓት ሲኖትራክ የምንለው ተሽከርካሪ ወድቆ በንብረት ላይም በአካል ላይም ጉዳት የደረሰበት ሁኔታ አለ። እነዚህን የመሳሰሉ እዚህ አካባቢ ላይ አደጋዎች ይደርሳሉ። በትራፊክ አደጋ ምክንያት በሰውና በንብረት ላይ የሚደርሰውን ጉዳት ለማስቀረት እንዲቻል በቀጥታ ጉዳዩ የሚመለከታቸው ባለድርሻ ተቋማት ቅንጅታዊ አሰራርን በማጠናከር አደጋውን አስቀድሞ የመከላከል ስራዎች እየተሰሩ መሆናቸውን የአዲስ አበባ ከተማ የትራፊክ ማኔጅመንት ኤጀንሲ የካ ክፍለ ከተማ ቅርንጫፍ ጽህፈት ቤት ትራፊክ ቁጥጥር
አስተባባሪ የሆኑት አቶ ቀጸላ ጊዮርጊስ ዳንኤልና ምክትል ኢንስፔክተር ይርነቃቸው ኃይሉ ከአዲስ ፖሊስ ጋራ በነበራቸው ቆይታ ተናግረዋል። መለከታቸው የክፍለ ከተማችን የህዝብ ግንዛቤ ማስጨበጫ ኃላፊዎች አሉ። እነሱ እንደዚሁም ከቁጥጥሩ ያሉት አባላቶች በመምጣት ህብረተሰቡን የማስተማር ትምህርት ተሰርቷል። እንደዚሁም ከአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ምስራቅ ቅርንጫፍ ጋር በጋራ በመሆን የሚያስፈልጉ ምልክትና ማመልከቻዎች በጋራ እያጠናን እንዲተከሉ ተደርጓል። እንደዚሁም እዚህ አካባቢ ላይ ስፒከር ባላቸው ተሽከርካሪዎቻችን በመዟዟር አስፈላጊውን የሆነ ትምህርት ተሰጥቷል። ከዛ በዘለለ ደግሞ ቁጥጥርና ክስ በሚያስፈልገበት ቦታ ላይ ቁጥጥርና ክስ እንዲደረግ ተደርጓል። ዋናው እነዚህን አደጋዎች ለመግታት የሚሰጡ ምልክትና ማመልከቻዎችን የፍጥነት ወሰኖች ከተከበሩ አደጋውን ማስቆም ባይቻል እንኳን መቀነስ ይቻላል። አሁን እዚህ አካባቢ ላይ ደግሞ አንድ ያለው ከመንገዱ አቀማመጥ ጋር በተነሳ ከመንደር የሚወጡ ተሽከርካሪዎች ያለ አቅጣጫ የማሽከርከር ሁኔታዎች በጣም በብዛት የሚታዩአሉ። ያው በተለምዶ በግራ አቅጣጫ የምንለው እንደ ሀገራችን ነባራዊ ሁኔታ ማሽከርከር የሚቻለው የቀኝ አቅጣጫን በመያዝ ነው። በዛ በቀኝ አቅጣጫ የሚያልፈው ተሽከርካሪ እያለ በማይመለከታቸው አቅጣጫ በግራ እየመጡ ፊት ለፊት ተሽከርካሪና ተሽከርካሪ እየተገናኙ የሚደርስ የንብረትና የአካል ላይ ጉዳቶች አሉ። ያው በእነዚህ ላይ ቁጥጥርም እያደረግን ነው። የተለያዩ አይነት ምልክቶችን መስመሩ ላይ እንደ አዲስ ተተክለዋል። ከዛ በተጨማሪ የተሰሩ ማሻሻያዎች ከዚህ በፊት በቋሚነት መንገዱ በስራ ላይ እንደመሆኑ መጠን የትራፊክ ቁጥጥር ባለሙያዎች እዚህ መስመር ላይ አይመደቡም ነበር። አሁን በቋሚነት ጧትም ከሰዓትም የትራፊክ ቁጥጥር ባለሙያዎች እዚህ መስመር ላይ መታያቸው ተመድበዋል፣ በቋሚነት እየሰሩ ይገኛሉ። መንገዶች ትልቁን ድርሻ ለተሽከርካሪዎች የሚይዙ ሲሆን በአንጻሩ ለእግረኞች እንቅስቃሴ የሚውለው ድርሻ አነስተኛ መሆኑን በከተማችን በዕለት ተዕለት እንቅስቃሴ ላይ ይታያል። በመሆኑም በመንገድ ተጠቃሚዎች እንቅስቃሴ ጉድለት አደጋ እንዲከሰት እያደረገ እንደሚገኝ የአዲስ አበባ ከተማ የትራፊክ ማኔጅመንት ኤጀንሲ ሰራተኛ የሆኑት ስጦታው አበበና እስራኤል ስንታየው ገልጸዋል። ተሽከርካሪዎች በምድር በአሽከርካሪዎች በኩል የሚታየው ዋነኛ ችግር ምንድን ነው? ለህግ ተገዥ አለመሆን ነው። ሁሌም ተቀጥተው ምንድን ነው በቅጣት ብዙ ጊዜ ነገሮችን የመማር እንጂ ለተቆጣጣሪዎች ብዙ ጊዜ ታዛዥ ያለመሆን ነገር እና ቸልተኝነት፣ የራሱን ነገር እንትን ካለ ሌላው ሰው ከኋላ ፎሎ የሚያደርገውን ነገር መረበሹን ሲስተሙን ማወኩን ብዙም ሰው አይረዳም። ቆሙ የራሱን ጉዳይ ለትን ለወሬም ለምን የሚቆም ሰውም አለ። እንደዚ አይነት ነገሮች ትንሽ ይረብሻሉ። በእግረኛ ዙሪያ ደግሞ ምንድን ነው ከግንዛቤ እጥረትና ከችኮለው አንጻር ግራ ቀኙን አይቶ አይደለም የሚሻገረው፣ ግራውን ጠብቆ አይደለም የሚሄደው። በቀኝ መንገድ የሚጓዝ ብዙ እግረኛ አለ እና ኮንሽየስ ሆኖ ራሱን ጠብቆ ያለመሄድ ብዙ ጊዜ ይታያል በእግረኞች ላይ። ከአሽከርካሪዎቹ ብጀምር አሽከርካሪዎቹ የመንገድ ሕግን አክብረው ምልክቶችን አይቶ የማሽከርከር ችግር አለ። ተቃራኒ መንገድን ለይቶ አለመሄድ፣ መንገዱ ስላላለቀ ገና እንደፈለግን መሄድ እንችላል የሚሉ የመንገድ ሕግና ምልክቶችን አክብሮ የማይንቀሳቀሱ አሽከርካሪዎች እጅግ በጣም ብዙ ናቸው። የእግረኛ መንገድ ባያልቅ እንኳ ዳር ይዞ የመሄዱ ነገር ብዙ ልምድ የለምና እሱ ነገር በጣም ትልቅ ችግር አለ። ከአደጋ የጸዳ የትራፊክ ፍሰት እንዲኖር ለማድረግ ከትራፊክ ፖሊስ ጋር በመሆን በተጠናከረ መልኩ እየሰሩ እንደሆነ በቦታው ያገኘናቸው የአዲስ አበባ ከተማ የትራፊክ ማኔጅመንት ኤጀንሲ ባለሙያዎች ተናግረዋል። አሁን እኛ በምንሰራበት አካባቢ ዋናው የትራፊክ አደጋ መነሻው ምንድን ነው? በተለይ በዚህ በባጃጆች የሚጭኑበት አካባቢ አለ፣ ከፍተኛ የሆነ የመኪና ፍሰት አለ። እንደገና ደግሞ ይሄ የመዞሪያ አካባቢ ስለሆነ ብዙ መኪኖች የሚንቀሳቀሱበት ነው፣ የመዞሪያ አካባቢ ነው። ስለዚህ ርቀታቸውን ጠብቀው የማያሽከረክሩ አሽከርካሪዎች በብዛት አሉ። እንደገና ደግሞ ካለው የመኪና ብዛት አንጻር ካለው የተሽከርካሪ ብዛት አንጻር ብዙ ጊዜ አደጋዎች ይከሰታሉ። ያው እኛ ለማድረግ የሞከርነው ነገር ምንድነው እዚህ ላይ ከመዞሪያ አካባቢ ያላቸውን ዲስታንስ እንዲጠብቁ ማድረግ ነው። ከመዞሪያ አካባቢ ብዙ መኪኖች እንቅስቃሴ፣ ይሄ የንግድ አካባቢ ነው፣ ከፍተኛ የሆነ የንግድ ፍሰት አለ። ስለዚህ ከዛ አካባቢ የሚወጡ መኪኖች ርቀታቸውን ጠብቀው እንዲያሽከረክሩና ባጃጆች አካባቢ ደግሞ የሚዞሩ ተሽከርካሪዎችን ምንድነው ርቀታቸውን ጠብቀው እንዲያሽከረክሩ ነው እያደረግን ያለ ነው። በዛም አሁን ጥሩ በጣም ብዙ መጨናነቅ በዚህ መስመር ላይ ለማለፍ የመንገዱም ቶሎ አለማለቅ ሌላ ተጨማሪ ችግር ሆኖ ካለው ሕዝብ ብዛት አንጻር ረጅም ደቂቃዎች እስከ አንድ ሰዓትም ሊፈጅ የሚችልበት ሁኔታ ነበረና አሁን ግን እኛ ከመጣም በኋላ በጣም ለውጥ አለ። በዚህ ቦታ ላይ ለማለፍ አሁን ከአምስት ደቂቃ የበለጠ የሚፈጅ አይደለም። አሁንም ግን እንደዚህም ሆኖ በጣም ብዙ ጫናዎች ያሉበት መስመር ነው። በተለይ አሁን ይሄ ያለንበት ወደ ላይ ደህንነት መውጫ ነው። ከታችም ከሲቪል ሰርቪስ የሚመጣበት ሁኔታ አለ። ከዛ በተጨማሪ አሁን ላይ አብዛኛውን ችግር ቀርፈን ትንሽ ያልተቀረፉ ችግሮች ብለን የምንላቸው የእኛ ሰራተኞች ሺፍት በሚቀያየሩበት ሰዓት፣ እንደዚሁ ደግሞ አንዳንድ ጊዜ በጣም ጫና የሚያበዙብን ምንድን ነው ተቃራኒ የሚመጡ አሉ።
የመንገዱን ህግ አክብረው የማይንቀሳቀሱ አሽከርካሪዎች አሉ። እነሱ ናቸው የተወሰነ አሁን እንትን ያሉት እንጂ አብዛኛው ችግር ተቀርፏልና ጥሩ እንትን ነው ያለው። በመዲናችን ላይ የጎዳና ላይ ንግድ በስፋት የሚታይና ለትራፊክ አደጋ መከሰት ከሚጠቀሱት መንስኤዎች አንዱና ተጠቃሹ መሆኑ ይታወቃል። ኮተቤ 02 ላይ ደግሞ የችግሩ መጠን ከፍተኛ እንደሆነ የትራፊክ ቁጥጥር ባለሙያዎች ይናገራሉ። ትልቅ ችግር የሆነው እዚህ አካባቢ ላይ ካለው ህገወጥ ንግድ በጣም በከፍተኛ ሁኔታ ችግር የሆነበት ሁኔታ ነው ያለው። እዚሁ አካባቢ ላይ እንደምታዩት የእግረኛ መንገዶች ዋና አስፓልቱ ድረስ የተለያዩ አትክልቶች፣ አልባሳት ምናምን የሚሸጡ የእግረኛውን መንገድ ሙሉ ለሙሉ እስከ ዋናው አስፓልት ድረስ በመግባት ይዙታል። በዛን ሰዓት እግረኛው የሚሄድበት መንገድ ሲያጣ ወደ ዋናው የትራንስፖርትና ሌሎች እንቅስቃሴዎች ወደሚተላለፍበት ወደ ዋናው አስፓልት ላይ ይገባል። በዛን ሰዓት በሚደርስ በዛ ወደ ዋናው መንገድ በሚገቡበት ሰዓት ላይ እዛ አካባቢ ላይ ከፍተኛ የሆነ የንብረት የሰው አካል ድረስ አደጋዎች የሚደርሱበት ሁኔታዎች አሉ። እዚህ አካባቢ ላይ እንደ ክፍለ ከተማም ሆነ እንደ ከተማ በዋና ዋና መንገዶች ላይ ያለ የህገ ወጥ ንግድ ነው። ይሄ እንግዲህ እንደምትመለከቱት ገበያ እዚህ ጋር አለ። ከገበያው ጋር ተያይዞ ከገበያውም ራቅ ያሉ ቦታዎች ላይ የእግረኛ መንገዶች ዋናውን አስፓልት ጨምሮ ገበያው አካባቢ ላይ መንገዶቹ በህገ ወጥ ንግድ ይያዛሉ። በዛ የተነሳ አንደኛ ለአደጋ ከፍተኛ ተጋላጭ ናቸው። ሁለተኛ የተሽከርካሪ ፍሰትን በጣም ያውካሉ፣ ያስተጓጉላሉ። ለዚህ እንግዲህ እንደኛ እንደ መፍትሄ እየሰራን ያለ ነው ለጊዜው ከየካ ክፍለ ከተማ የደንብ ማስከበር ጽህፈት ቤት ጋር አብረን በመሆን እየሰራን ያለ ነው። የወረዳ 9 የደንብ ማስከበር ጽህፈት ቤት ኃላፊ የሆኑት እንዳላማው ደሳሌ ከተለመደው አሰራር በተሻለ መልኩ የእግረኞች መንገድ ነጻ ለማድረግ ዘላቂ የሆነ መፍትሄ ለማምጣት በእቅድ ደረጃ እየተሰራ ነው ብለዋል። እንደ ደንብ ማስከበር የተቋቋመበት በርካታ ስራዎች ይሰራል። ከምንሰራቸው አንዱ የእግረኛ መንገድን በአግባቡ መጠበቅ ነው። እንደ ደንብ ማስከበር የሚሰራው ማለት ነው። እኛ በቀድሞ ቦታውን በመያዝ ይሄ ትክክል እንዳልሆነ ነው። ይህ አሁን የጠየቅሽኝን ጥያቄ መሰረታዊ ስራ ይጠይቃል። እሱን ለመስራት እኛ ጥረት እያደረግን ነው። ይህ ጥናትም ሰርተናል። በዚህ በጎዳና ንግድ ላይ ምን ቢደረግ ነው ውጤታማ የሚሆነው፣ ምንድን ነው ዘላቂው መፍትሄ ብለን ያሰብነው ማለት ነው። ስለዚህ አንደኛ ከሚመለከተው አካል ጋር ይህን ማደራጀት ከሚችለው አካል ጋር መነጋገር ይጠይቃል። የስራ እድሎችን ማስፋት ይጠይቃል። አስፍቶ ትክክለኛ ቦታ ላይ ማሰማራት ይጠይቃል ማለት ነው። ግን ፍሰቱ ደግሞ በጣም ከፍተኛ ነው። በጣም ማለት አሁን ግማሹን ታስተናግጅ ያለሽ በርካታ ሰው ይደራጃል፣ ሌላ ደግሞ ኃይል ይተካል ማለት ነው። ስለዚህ እኛ ምንድን ነው ቦታውን ወጣ ገባ ሳይባል በስነ ስርዓት በአግባቡ እየጠበቅን ከሄድን ውጤታማ እንሆናለን ብዬ አስባለሁ። ሌሎችን ግን ከሚመለከታቸው አካል ጋር የማስተሳሰር ስራ ያስፈልጋል ማለት ሁሉም ባለድርሻ አካል የሚመለከተው አካል ይህን እያደራጀ ስርዓት እያስያዘ መሄድ አለበት ማለት ነው። ስለዚህ እንደ ደንብ ማስከበርም የምናደርገው ይህን ህግን በስነ ስርዓት ተግባራዊ እንዲደረግ ጥረት የማድረግ ነው። እሱን እያደረግን ነው ያለንበት ሁኔታዎች አሉ። ለዚህ የሚሆን ጥናት ሰርተናል። ያን ጥናት ደግሞ በቅርብ ቀን ተግባራዊ አድርገን ሞር ውጤታማ 02 ላይ ሞዴል ወረዳችን ላይ ሞዴል የሚያደርገውን ስራ ሰርተን በቅርቡ ለማሳየት ጥረት እናደርጋለን ብዬ አስባለሁ ማለት ነው። ራሳችን ከመንገድ ላይ ትራፊክ አደጋ ለመታደግ ሁሌም የመንገድና የትራንስፖርት ህግና ደንቦችን አክብሮ መንቀሳቀስ እንደሚገባ ያነጋገርናቸው የከተማችን ነዋሪዎች ሀሳባቸውን አጋርተውናል። እግዚአብሔር ስለሚጠብቀን ነው እንጂ ሰው በደንብ እንትን አይጠነቀቅም። ስለ እውነት ከሆነ ለምን ለምሳሌ በአጠገብህን እንስሳ ሲሄድ እንስሳ ልበል በሬ ልበል ለምሳሌ ለበሬ ይፈራል ለመኪና ከሚፈራ። ግን እንደዛ መሆን አይገባም። መኪና ነው፣ ሰው ሰራሽ ነው። ምን ላይ የት በየትኛው ደቂቃ ሴከንድ እንደሚበላሽ በምታውቀው ነገር የለም። ደጋግመህ ክላክስ እንኳን አድርገህለት እንዴ ክላክስ ለምንድን ነው ብሎ እንኳን ትንሽ የማይባንን ሰው አለ። ምን ዝም ብለህ ታድንቁረናለህ የሚል ሰው አለ። ግን እንደዛ መሆን አይገባውም። ክላክስ ሲደረግ አውሶ ደጋግሞ የሚያደርግ ሰውየው በቃ ያለ አንድ ነገር አያደርግም። ስለዚህ ትንሽ እኔ እንጃ ራሱ ሰው ለመኪና ነው መፍራት ያለበት፣ ለበሬ ከመፍራት ለእንስሳ አህያ ነካኝ ብሎ እንትን ከማለት ለመኪና ቢፈራ ቢደነግጥ ቢጠነቀቅ ጥሩ ነው ብዬ ነው የማስበው። እንደኔ መንገዶች የራሳቸው የሆነ የስፒድ እንትን አላቸው። በ30 በ40 በ60 እያለ ቢላ ልክ በዛ መጠን ብናሽከረክል ለእግረኛ ቅድሚያ ብንሰጥ ሁላችንም ይሄን ብናደርግ ብዬ እመክራለሁ። እግረኛዎች ደግሞ ማለት ነው እግረኞችም ጥንቃቄ አንዳንድ ጊዜ እግረኞች ዚብራ ላይ ሲገቡ ማለት ነው እንደመብት አይነት ነገር ብለው ይቆጥራሉ። ለምሳሌ ሹፌሩ ማሳብ ውስጥ ሊገባ ይችላል። የተለያየ ነገር ስላለ እግረኞቹም ተጠንቅቀው በፍጥነት አካባቢያቸውን እየለቁ ቢወጡ ብዬ እመክራለሁ። ለእግረኞች በተለይ ብዙ ጊዜ ትልልቅ መንገድ ላይም እዛ ሀይዌ ላይም እንኳን ስትመለከች ዘለው የሚገቡበት ነገር አለ። ይሄ ቢሻሻል ላሉ ለእግረኞች ይህን አሰቃቂና የዕለት ተዕለት ገዳይ አደጋ ከስር መሰረቱ ለመቆጣጠር በአሽከርካሪዎችና በእግረኞች ላይ ለመቆጣጠር እየተካሄደ ያለው እንቅስቃሴ ከትራፊክ አደጋ የተጠበቀ
ማህበረሰብ በመፍጠር ሰላማዊ ትራፊክ ፍሰት እንዲኖር የማድረግ ጥረት አደጋውን ከመቀነስ አኳያ ድርሻው ላቅ ያለ ነው። ሁሉም የመንገድ ተጠቃሚ በትብብር ሊሰራ ይገባል። የዕለቱ መልእክታችን ነው። ሰላም። ሰው ያው መኪና አደጋው በጣም ሰፊ ነው። ስለዚህ ሰው እግረኛ መንገድን በስነ ስርዓት መጠቀም ባህላችንን ብናረጋው የተሻለ ነው ብዬ አስባለሁ እንደኔ ማለት ነው። ስለዚህ አሁን ሰው ከእግረኛው መንገድ የበለጠ አስፋልቱን በብዛት የሚጠቀመው ይሄ ደግሞ የሁሉም ኃላፊነት ነው። ስለዚህ የትራፊክ ብቻ የሚጣልበት ሁኔታ አይደለም፣ ለህግ አስከባሪው የሚጣል አይደለም። ሁሉም ሰው ህግን አክብሮ በተፈቀደለት ቦታ ላይ ቢንቀሳቀስ አንደኛው የሚሆነው ማለት ጎዳና ንግድ የሚያበረክቱት ህጋዊ ነጋዴ ነው እና ህጋዊ ነጋዴ ከእንደዚህ አይነት ድርጊቶች ቢቆጠቡ ያው ህጋዊ ነጋዴው ናቸው ወረ እንትኑን የሚሰጡት እቃውን ማለት ነው። እቃውን ከነሱ ነው የሚያወጡት። ቃርዳ ወጣ ምናምን እየተባለ የነሱን እንትን የሚሉት በብዛት ማለት። ስለዚህ ሁሉም ሰው በኃላፊነት የመንገድ ደህንነትን መጠበቅ አለበት ብዬ ስለማስብ እንደ ደንብ ማስከበር ይሄ ነገር ደንብ ላይ ስላልተጻፈ ብቻ ሳይሆን ህዝብንም የማስተባበር ስራ ቢሰራ በእግረኛ መንገድ የሚሄድበትን አብሮ በሚንቀሳቀሱበት ህዝብ ላይ ስላለን እግረኛ መንገድን እንዲመርጡ ግንዛቤ የመፍጠር ስራ መስራት ይኖርብናል ብዬ አስባለሁ። ሁሉም ግን ኃላፊነት አለበት የሚል ማስቀመጥ። እንግዲህ የትራፊክ አደጋ እንደምናየው በአንድ ስህተት ነው ሊከሰት የሚችለው እንጂ ይሄ ወረርሽኝ አይደለም፣ ወይም ከፈጣሪ ወይም ከሌላ ነገር የተላከብን ቁጣ አይደለም። ራሳችን ጥንቃቄ ካደረግን፣ አሽከርካሪው የመንገድ ህግና ደንቦችን ካከበረ፣ የመኪናውን ቴክኒክ ካሟላ፣ ህግና ደንቦችን ካከበረ፣ ምልክትና ማመልከቻዎችን ካከበረ፣ የፍጥነት ወሰኑን ጠብቆ ካሽከረከረ የሚደርሱ አደጋዎችን መቆጣጠር ይቻላል። ምናልባት በከፍተኛ የአማራጭ እጦት ሊደርሱ የሚችሉ አደጋዎች አሉ። እነዚያ ግን የመከሰታቸው ነገር በጣም ዝቅተኛ ነው። አሁን ግን እያየን ያለነው አደጋ ጥንቃቄ ብናደርግ ራሳችንን ብንጠብቅ ልንቋቋማቸውና ልንቀንሳቸው የምንችላቸው አደጋዎች ነው እየደረሱ ያሉትና ከአሽከርካሪው ቀደም ሲል እንደገለጽኩትኝ ደንቦችና ህጎችን ማክበር ለተቆጣጣሪው አካል ሳይሆን ለህሊናቸውና ለህጉ ተገዥ እንዲሆኑ ማሳሰብ ፈልጋለሁ። ችግር ያው በጋራ ነው መፍታት የምንችለው። የሁላችንም ጉዳይ እስከሆነ ድረስ በጋራ ነው መፍታት የምንችለው። አሽከርካሪውም እኛም የቁጥጥር ባለሙያዎችም እግረኛውም ተናበን ብንሰራ የበለጠ አደጋዎችን መቀነስ እንችላለን። በእግረኞች ዙሪያ ራሳቸውን መጠበቅ፣ ለተቆጣጣሪዎች ታዛዥ መሆን እና ሁሌም አሽከርካሪ ያየኛል ብሎ መጠበቅ ብቻ ጥሩ አይደለም። ማለት አሽከርካሪ ብቻ አይደለም ኃላፊነት ያለበት መንገድ ላይ፣ እግረኛውም የራሱ ኃላፊነት አለው ራሱን ከአደጋ በመጠበቅ ላይ። አሽከርካሪውም ደግሞ ለህጉ ታዛዥ መሆን፣ ለሚሰጡት ትእዛዞች ይሄ ኔጌቲቭ ነገር አለመኖር፣ በኔጌቲቭ አቲቲዩድ ሳይሆን መቀበል ያለበት ለራሴ ሴፍቲ ነው ለራሴ ደህንነት ነው ብሎ ትራፊክ ተቆጣጣሪዎችን መታዘዝ ነው። በመንገዱ ዙሪያ ያው መንገዱ ገና ተጠናቆ አልተመረቀም። ይሄ መንገድ የሚቀረው ነገር አለ። ያ ትንሽ ተፋጥኖ እንትን ቢልና ብዙ የመንገድ ምልክቶች ቢተከሉ የበለጠ ስራውን ለእኛም ያቀልልናል፣ ለተቆጣጣሪዎች ማለት ነው። ለእግረኞችም ሆነ ለአሽከርካሪዎች የማስተላልፈው መልእክት እንደ ትራፊክ አንደኛ መንገዱ ገና ያልተጠናቀቀ በመሆኑና ከባድ ተሽከርካሪዎች የሚመላለሱበት የኮንስትራክሽን ማሽነሪዎች የሚመላለሱበት መስመር እንደመሆኑ መጠን እግረኞች ከፍተኛ ጥንቃቄ ማድረግ አለባቸው። በተለይ የግራ ጠርዛቸውን ደግሞ የግራ ሳይዳቸውን ይዘው እንዲሄዱ እንመክራለን በተደጋጋሚ። አሽከርካሪዎች ደግሞ ከፍጥነት በላይ ባያሽከረክሩ የተመረጠ ነው። መንገዱ ገና አላለቀም። ምልክትና አመላካቾች በተሟላ ሁኔታ አልተተከሉ። ሙሉ ቁጥጥር የተደረገበት አይደለም መስመሩ። አሁን ከቅርብ ጊዜ ወደዚህ ነው ይሄ የተሰራ ያለው። አደጋን ለመከላከል ሁሉም ሰው የራሱን አስተዋጽኦ ማድረግ አለበት የሚል እምነት አለኝ። Second, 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 second
ዛሽ እስካል ኮርቀን እናሽ ከክል ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽ ከክል